አስጥልን የኢትዮኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋና ዋና ርዕሶቹን የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ ሆነው አክቲቪስት ጀዋር መሐመድ ኦሮሞ ፌደራሊስት ኮንግረስን ኦፌኮን መቀላቀሉ ተሰማ። በድሬዳዋ ባለፈው ቅዳሜ አንድ ተማሪ ከፎቅ ላይ ተወርውሮ መሞቱን ተከትሎ ባጋጠመው አለመረጋጋት ምክንያት ዩኒቨርሲቲው ላልተወሰነ ጊዜ ተዘጋ። ኢትዮጵያ በ2020 ግጭት ይበረታባቸዋል ከተባሉ 10 የዓለማችን ሀገራት 3ኛ ደረጃ ላይ ናት ተባለ። የኢትዮጵያ አየር መንገድ አስተዳደር ኢሰባዊ ድርጊቶችንና የመብት ጥሰቶችን እየፈጸመብን ነው መንግስት ይድረስልን ሲል የኢትዮጵያ አየር መንገድ ግሩፕ የሰራተኛ ማህበር ጥሪ ያቀረበ። ወለጋ ዩኒቨርሲቲ የዚህ አመት ትምህርትን እንደሚዘጋ አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት የአገልግሎት ክፍያ መጠንን በ3 ጥፍ ላሳደግ ነው አለ። ወደ ዝርዝር ዜናዎቹ እናልፋለን። የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ ሆነው አክቲቪስት ጀዋር መሐመድ ኦሮሞ ፌደራሊስት ኮንግረስን ኦፌኮን መቀላቀሉ ተሰማ። የኦፌኮ ሊቀመንበር ፕሮፌሰር መራራ ጉዲና አክቲቪስት ጀዋር መሐመድ የፓርቲያቸው አባል መሆኑን ተናግረዋል። ቀደም ሲል ፖለቲካ ውስጥ የመግባት ፍላጎት እንደሌለው ይልቁንም ከዳር ሆኖ በአገሪቱ ለተጀመረው ለውጥ ድጋፍ ማድረግን እንደሚመርጥ ተናግሮ የነበረው ጀዋር መሐመድ በቅርቡ የሐሳብ ለውጥ ማድረጉንና ፖለቲካ ውስጥ ለመግባት መወሰኑን ተናግሮ እንደነበር ይታወሳል። ፖለቲካውን ለመቀላቀል ቢወስንም ተሳትፎ በየትኛው ፓርቲ እንደሚሆን አለመወሰኑንም በወቅቱ ገልጾ ነበር። ጀዋር ፓርቲያቸውን እንደተቀላቀለ ከቢሮአቸው መረጃ የተሰጣቸው ትላንት እንደሆነ የሚናገሩት ፕሮፌሰር መራራ ኦፌኮ እገባለሁ ብሎ ለ ሯችን ነግሯል ብለዋል። ቢቢሲ የኦሮሞ ፌደራሊስት ኮንግረስ የጃዋርን አባል የመሆን ጥያቄ ተቀብሎት እንደሆነም ለፕሮፌሰር መራራ ጥያቄ አቅርቦላቸው በሰጡት ምላሽ ማንንም ኢትዮጵያዊ የኛ አባል ሊሆን ይችላል የምንከለክልበት የተለየ መንገድ የለንም ወንጀል የሰራ ወይንም በህዝብ ላይ ወንጀል የሰራ እስካልሆነ ድረስ በማለት መልሰዋል። ጃዋር መሐመድ ባደፈው ጥቅምት ወር ላይ በመንግስት ተመደበውለት የነበሩ ጥበቃዎች እኔ ሳላውቅ ለማንሳት ሙከራ ተደርጓል በሚል በማህበራዊ ሚዲያ ላይ መልእክት ካሰፈረ በኋላ የተፈጠረውን ውዝግብና ለመረጋጋትን ተከትሎ ነበር ለምርጫ እንደሚወዳደር ፍንጭ ሰጠው። ወደ ፖለቲካው ለመግባት መወሰኑን ተከትሎ የአሜሪካ ዜግነቱን መሰረዝ የሚያስችለውን ሂደት በቶሎ እንደሚጀምርም ጃዋር በተደጋጋሚ በተለያዩ ቃለ ምልልሶቹ ጠቅሶ እንደነበር ይታወሳል። አንዳንድ የዜና ምንጮች ጃዋርን ከዚሁ ጋር በተያያዘ በአዲስ አበባ የሚገኘው የአሜሪካ ኤምባሲን ማነጋገሩንም ጭምር ገልጸዋል። በፕሮፌሰር መራራ ጉዲና ሊቀመንበርነት የሚመራው የኦሮሞ ፌደራሊስት ኮንግረስ ኦፌኮ በፕሮፌሰሩ ይመራ በነበረው የኦሮሞ ህዝብ ኮንግረስና በአቶ ቡልቻ ደመቅሳ ይመራ በነበረው የኦሮሞ ፌደራሊስት ዲሞክራሲያዊ ንቅናቄ ውህደት የተመሰረተ ፓርቲ ነው። በድሬዳዋ ባለፈው ቅዳሜ አንድ ተማሪ ከፎቅ ላይ ተወርውሮ መሞቱን ተከትሎ ባጋጠመው አለመረጋጋት ምክንያት ዩኒቨርሲቲው ላልተወሰነ ጊዜ ተዘጋ። የዩኒቨርሲቲው ምክትል ፕሬዝዳንት ረዳት ፕሮፌሰር አባያ ደገፋ የመማር ማስተማር ሂደቱን ለማቆም ያደረሳቸውን ምክንያት ለቢቢሲ ሲያስረዱ የዩኒቨርሲቲው ሴኔት የተማሪዎችን ህይወት ከአደጋ ለማስጠበቅ ሲል ወደ ቤት ለመላክ ወስኗል ብሏል። ከሀገሪቱ የፖለቲካ ሁኔታና ከግቢው ውጪ ባሉ የፖለቲካ እንቅስቃሴዎች ምክንያት ምንም የማያውቁ ተማሪዎች ህይወታቸውን እንዳያጡ በማሰብ ነው ውሳኔውን ያስተላለፍነው ብለዋል። ባሳለፍነው ቅዳሜ ዕለት የ3ኛ ዓመት የባንኪንግና ፋይናንስ ተማሪ የሆነው ይሁኔ አለማየው ማንነታቸው ታወቀ ሰዎች መገደሉን ምክትል ፕሬዝዳንቱ አረጋግጠው በዚህም ምክንያት በዩኒቨርሲቲው ግቢ ውስጥ ረብሻና ውጥረት ተባብሷል ብለዋል። ባለፈው ወር አንድ ተማሪ ከፎቅ ላይ ተወርውሮ መገደሉም የሚታወስ ነው። ከተማሪው ሞት ጋር ተያይዞ የተከሰተውን ግርግር ለማረጋጋት ዩኒቨርሲቲው ጥረት ቢያደርግም እንዳልተሳካላቸው ምክትል ፕሬዝዳንቱ ገልጸዋል። ባለፉት 2 ሳምንታት ደግሞ በተማሪዎች መካከል የሚከሰቱ ግጭቶች ተበራክተው የነበረ ሲሆን እርስ በርስ መጣላቱም ከፍቶ ስለት እስከመጠቀም ተደርሶም እንደነበር ያስረዳሉ። አንድ ተማሪ በስለት ጉዳት ደርሶበት በህይወትና በሞት መካከል ሆኖ ሲሰቃይ ነበር። ይህንንም የተመለከቱ ተማሪዎችም ወደ ቤታቸው ለመመለስ ፍላጎት አሳይተዋል። እኛም ተማሪዎቹን ለማረጋጋት ጥረት እናደርግ ነበር ብለዋል። ህይወቱ ያለፈው ተማሪ ይሁኔ በዩኒቨርሲቲው ግቢ ውስጥ ብሎክ 29 በሚባል ህንጻ አካባቢ ጉዳት ደርሶበት ህይወቱ ማለፉ ተገልጿል። ግጭቱ ሲከሰት በግቢው ውስጥ ነበርኩኝ የሚሉት ምክትል ፕሬዝዳንቱ ተማሪው የደረሰበትን ጉዳት የተመለከቱ ተማሪዎች ደግሞ ከፖሊስ ጋር ግጭት ውስጥ ገብተው ነበር። ግጭቱ ተባብሶ በመቀጠሉና ከዩኒቨርሲቲው ቁጥጥር ውጪ በመሆኑ ላልተወሰነ ጊዜ የመማር ማስተማሩ ሂደት እንዲቋረጥ ተደርጓል ብሏል። በመዕራብ ወለጋ የተወለደው ይሁኔ ያደገው ያላባት ሲሆን እናቱ በእንጨት ለቀማ ተሰማ
አሰማርተው ነበር ያስተማሩት። በአሁኑ ሰዓት የመመረቂያ ጽሑፉን ለማጠናቀቅ እየሰራ እንደነበርም ምክትል ፕሬዝዳንቱ አስተውሰዋል። ኢትዮጵያ በ2020 ግጭት ይበረታባቸዋል ከተባሉ 10 የዓለማችን ሀገራት 3ኛ ደረጃ ላይ ናት ተባለ። ዓለም አቀፉ የግጭትና የቀውስ ተንታኝ ድርጅት ሰሞኑን ባወጣው ዘገባ በመጪው የጎርጎሮሳውያኑ 2020 ግጭት ሊከሰትባቸው ይችላል ያላቸውን 10 ሀገራት ይፋ አድርጓል። በዚህም መሰረት ኢትዮጵያ ከአፍጋኒስታንና ከየመን ቀጥሎ በ3ኛ ደረጃ ግጭት የሚያሰጋት ሀገር መሆኗን አመልክቷል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ከሚያዝያ 2018 ወዲህ በሀገሪቱ የተለያዩ ለውጦች እና የፖለቲካ ማሻሻያዎች መደረጉንና ከጎረቤት ሀገር ኤርትራ ጋር የነበረውን ቅራኔ በእርቅ መደምደሙን ዘገባው ገልጿል። ነገር ግን የመዋቅር ለውጥ የተካሄደበት መንገድ ብሔር ተኮር ፖለቲካ የበለጠ እንዲጠናከር በአንጻሩ ደግሞ ማዕከላዊ መንግስት እንዲዳከም እድል መፍጠሩን አመልክቷል። በዚህም የተነሳ እየተገባደደ ባለው 2019 በሀገሪቱ ማንነት ላይ ባተኮሩ ግጭቶች በመቶዎች የሚቆጠሩ ሰዎች መሞታቸውንና ሚሊዮኖች መፈናቀላቸውን ዘገባው አትቷል። ሁኔታው ከዚህ በተጨማሪም በክልሎች መካከል መቃቃር እንዲመጣ ማድረጉን ተቋሙ ጠቁሟል። ሀገሪቱ በመጪው የጎርጎሮሳውያኑ አመት በመታከሂደው ምርጫም እጩዎች ድምጽ ለማግኘት ሲሉ የሚያደርጉት ብሔርን መሰረት ያደረገ ፉክክር ለውዝግብና ለግጭት መንስኤ ሊሆን ይችላል ሲል ተቋሙ ትንበያውን አስቀምጧል። በቋንቋ ላይ ያተኮረውን የፌደራል ስርዓት የሚደግፉ አወቃቀሩን የብሔሮችን ማንነትንና መብት የሚያስጠብቅ ነው ሲሉ፣ አንዳንዶች ደግሞ በብሔር ላይ ያተኮረው ፌደራሊዝም ብሔራዊ አንድነትን ይጎዳል በሚል ትችት መኖሩን ገልጾ በሀገሪቱ የፌደራል ስርዓት ላይ የሚደረገው ይህ መሰል ክርክርም ለውጥረቱ አንዱ መንስኤ መሆኑን ዘገባው አመልክቷል። በእነዚህ እና በሌሎች ምክንያቶች መጪው የጎርጎሮሳውያኑ 2020 ለኢትዮጵያ ተስፋና ስጋት ያዘለ አመት ሊሆን እንደሚችልም ተገልጿል። ስለሆነም በሀገሪቱ ሰላም እንዲሰፍን ዓለም አቀፍ የኢትዮጵያ አጋሮች የሀገሪቱን የፖለቲካ መሪዎች ግጭት የሚቀሰቅሱ የጥላቻ ንግግሮችንና ስልቶችን ከመጠቀም እንዲቆጠቡ ግፊት ማድረግንና ጠቅላይ ሚኒስትሩ የጀመሩትን የለውጥ አጀንዳ አጠናክረው እንዲቀጥሉ የተለያዩ ድጋፎችንና ማበረታቻዎችን ማድረግ አለባቸው ሲል ተቋሙ ምክረ ሐሳቡን ሰጥቷል። የኢትዮጵያ አየር መንገድ ግሩፕ የሰራተኛ ማህበር ለመንግስት የድረሱልኝ ጥሪ ያቀረበ። የአየር መንገዱ አስተዳደር ኢሰባዊ ድርጊቶችንና የመብት ጥሰቶችን ይፈጽማልን ብሏል። የኢትዮጵያ አየር መንገድ ግሩፕ የሰራተኛ ማህበር አየር መንገዱ በማህበሩ አባላትና ሰራተኞች ላይ እየፈጸመ ያለውን ኢሰባዊ ተግባርና አይን ያወጣ የመብት ጥሰት መንግስት ሊያስቆምልን ይገባል ብሏል። መንግስት በአየር መንገዱ ዋና የስራ ኃላፊዎች የሚፈጸምብንን ዛቻና ማስፈራራት ሊያስታግስልንና በጉዳዩ ጣልቃ ገብቶ የመደራጀት መብታችንን ሊያስከብርልን ይገባል ሲሉ ተናግረዋል። የአየር መንገዱ አስተዳደርና የበላይ አመራሮች የሰራተኛውን በህጋዊ መንገድ የመደራጀት መብት በመጣስ የተለያዩ ህገወጥ ተግባራት ራትን እየፈጸሙብንና በደል እያደረሱብን ነው ብለዋል። ሊቀመንበሩ በሰራተኛው ላይ በአየር መንገዱ ከፍተኛ አመራሮች ይፈጸማል ካሉት የመብት ጥሰቶችና ኢሰባዊ ተግባራቶች መካከል ዛቻና ማስፈራራት፣ ከስራ ማገድ፣ ማባረር፣ የስራ ቦታ ለውጥ ማድረግና የስራ ልምድ መከልከል የሚሉትን ጠቅሰዋል። የሰራተኛና ማህበራዊ ጉዳይ ሚኒስቴር ለአዲሱ የሰራተኛ ማህበር ከፍተኛ እገዛና ድጋፍ ሲያደርግ የቆየ ቢሆንም ከቅርብ ጊዜያት ወዲህ ግን ለጉዳዩ የሚሰጠው ትኩረት የተቀዛቀዘ መሆኑ በጣም አሳስቦናል ሲሉ ተናግረዋል። ባለፉት 3 ሳምንታት ለጻፍናቸው 5 ደብዳቤዎች ምላሽ ተነፍጎናል ሲሉ ተናግረዋል። የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ላገኘው ከፍተኛ ተወዳጅነትና ተቀባይነት የሰራተኛው አስተዋጽኦ እጅግ ከፍተኛ መሆኑ እሙን ነው ያሉት የማህበሩ ሊቀመንበር፣ ለዚህ ደረጃ ያበቃውን ሰራተኛ የሚያዝበትና የሚያስተዳድርበት መንገድ ግን እጅግ የሚያሳዝን ነው ሲሉ ወቅሰዋል። አየር መንገዱ በህዝብና በመንግስት ከፍ ያለ ክብርና ቦታ የሚሰጠው ቢሆንም በከፍተኛ አስተዳደሩ ሲፈጸሙ የኖሩት ህገወጥ ተግባራት ለብዙ ዘመን ከህዝብና ከመንግስት እይታ ውጪ ሆኖ ኖሯል ብለዋል። መንግስት በሰራተኛው ላይ እየደረሰ ያለውን ህገወጥ ተግባር በቅርበት በማየት ለከፋ ችግርና ጉዳት ከመጋለጣችን በፊት ይድረሱልን ሲሉ ጥሪያቸውን አቅርበዋል። ወለጋ ዩኒቨርሲቲ የዚህ አመት ትምህርትን እንደሚዘጋ አስታወቀ። እስከ ረቡዕ ታህሳስ 22 2012 ዓመተ ምህረት ድረስ ትምህርት ካልተጀመረ ተማሪዎች ክሊራንስ ፎርም ሞልተው ግቢውን እንዲለቁ ማስጠንቀቂያ ሰጥቷል። በዛሬው ዕለት አስቸኳይ ማስታወቂያ ለወለጋ ዩኒቨርሲቲ ተማሪዎች በሙሉ በሚል በአወጣው ማስታወቂያ ላይ ላለፉት 4 ተከታታይ ሳምንታት ተቋርጦ የነበረውን ትምህርት ለማስጀመር በተለያዩ መድረኮች ከሁሉም ባለድርሻ አካላት ጋር በተደጋጋሚ ውይይት በማከናወን ትምህርት ለማስጀመር ከፍተኛ ጥረት ማድረግ
ማድረጉን ገልጿል። ሆኖም ግን እስከዛሬ ታህሳስ 22 2012 ዓመተ ምህረት ድረስ ትምርት ሊጀመር አለመቻሉንና መሻሻሎች ሊታዩ አለመቻላቸውን በግምገማ ማረጋገጡን ገልጾ ይህም በሲሚስተሩና በአጠቃላይ በአመቱ የትምርት መርሃ ግብር ላይ ከፍተኛ ጫና ማሳደሩን ገልጿል። በመሆኑም እስከረቡ ታህሳስ 22 2012 ድረስ ትምርት የማይጀመር ከሆነ ተማሪዎች የክሪዳንስ ፎርም በመሙላትና የሚመለከታቸው ቢሮ ኃላፊዎችን በማስፈረምና በእጃቸው ያለውን ማንኛውንም የዩኒቨርሲቲውን ንብረት በመመለስ ግቢውን ለቀው እንዲወጡ የዩኒቨርሲቲው ሴኔት መወሰኑን ገልጿል። የኢትዮጵያ ኤሌክትሪክ አገልግሎት ያገልግሉት ክፍያ መጠንን በሶስት ጥፍ ላሳደግ ነው አለ። ተቋሙ እንዳለው በየጊዜው እየጨመረ የመጣው የማምረቻ ዋጋ ጭማሪ በሚሰጠው ያገልግሉት ክፍያ ላይ ጭማሪ ለማድረግ እንዳስገደደው አስታውቋል። የተቋሙ ዋና ስራ አስፈጻሚ አቶ ሽፈራው ተሊላ እንዳሉት በ1998 የወጣውና እስከ 2010 ዓመተ ምህረት ድረስ ተግባራዊ የተደረገው የክፍያ መጠን እጅግ ዝቅተኛ እንደነበር አስታውሰው ከ2010 ጀምሮ መጠነኛ ማሻሻያ መደረጉን ተናግረዋል። ባለፉት 10 አመታት የ1 ኪሎ ዋት ፐር ሃወር ዋጋ በአማካይ 7 የአሜሪካን ሳንቲም ይሸጥ የነበረ ቢሆንም እኛ ግን አሁንም በ1.8 የአሜሪካን ሳንቲም ነው እያቀረብን ያለነው ብለዋል። በዚህ ሁኔታ የምንሰጠውን አገልግሎት ተደራሽ የማድረግና ጥራት ማሻሻል ስለማንችል አሁን ያለውን የአገልግሎት ክፍያን በሶስት ጥፍ ለማሳደግ እየተሰራ መሆኑን ተናግረዋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።